ዋታውን አጠቃላይ ጦሩ ወደ መፍረሱ ያመራ ነው። አዋጊዎቹ ታድነው እየተገደሉ ነው። በውጊያው ዱካለው ከባድልቂት ባለፈ እርስ በርስ ወደ መጣባብቁም ያመራ ነው። በትግራይ ከ15 ቀናት በፊት አዲስ ካግረሽው ውጊያ ጋር በተያዘ ወደ ክልሉ ይላክ የነበረው የሰባዊ እርዳታ እንዲቆም በመደረጉ አሁን ህዝቡ ጭንቆስ ገብቷል። የቀረውን የእርዳታ ምግብንም ሁዋት ያለምንም ከልካይ ለተዋጊው እየዋለው ነው። በጭንቅ ሰዓት ውስጥ ያለው ተራው ተዋጊ የሳትራት ከመሆን ብሎ ወደ ኋላ ቢያፈገፍግም ሲሸሽ የተገኘውን በሉት የሚል አንድ የተጠለፈ የሬዲዮ መገናኛ መረጃ አጋልጧል። አሁን ከተራው የዋት ተዋጊ እልቂት ባለፈ ዋት ክፍተኛ አዋጊዎቹን ጭምር በዚህ ጦርነት እያጣ ነው። በብዙ ኪሎ ሜትሮች ርቀት ሆነው የሚያዋጉት እነ ጻድቃን ገብረትንሳይ፣ እነ ታደሰ ወረደና ምግበይ በርቱ እንጂ ግፋ እንጂ እያሉ በጩኸት ላይ ናቸው። ሰራዊቱ መግፋት ይቅርና የያዘውን ቦታ እንኳን አስከብሮ መቆየት አልቻለም። ይባስ ብሎም አሁን እልቂቱ ወደ ሰራዊቱ አመራሮች ሳይቀር እየዘለቀ ነው። ነገሩ እየገፋ ሲመጣ በቀጣይ ዛሬ መቀሌ ላይ ሆነው ግፋ ብለው የሚሉት እነ ደብረ ጽዮንም የሚቀርላቸው ሆኖ አይታይም። ነገሩ ወደ መሃል እየገፋ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲረዱ በስትራቴጂ በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉን እንደማይችሉ ሲያውቁ ብቻ ነው በማለት መልእክታቸውን አስተላልፈዋል። ህወሓትም የገጠመው ችግር ይኸው ይመስላል። የሰው ኃይል ብቻ ወይንም ወኔ ብቻውን ለጦርነት ማሸነፊያ ግብዓት ሆኖ መቅረብ አይችልም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር የኢትዮጵያ መንግስት ወደ ተኩስ አቁም እንዲመለስ እባክህ እያሉ ነው። እስካሁን ባለው መረጃ ኮሎኔል በሪዮን የአርቢ ሎጂስቲክና ኮሎኔል ማርቆስ የክፍለ ጦር አመራር በውጊያው ሂደት ውስጥ እርምጃ ተወስዶባቸዋል። ሌሎች በመካከለኛ አመራር ደረጃ ያሉ የህወሓት ወታደራዊ አመራሮችም እየተመቱ ነው። አሁን የኢትዮጵያ መንግስት የምዕራባውያኑን ድርድር የሚቀበል አይመስልም። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ህወሓት ጋር ድርድር የሚለው ጉዳይ በቀና ልቦና የሚደረግ ሳይሆን በውስጡ በርካታ የምዕራባውያንና የራሱ የህወሓት ሸፍጦችና ሴራዎች ያሉበት መሆኑን ነው ያመለከቱትም። አምባሳደር ሬድዋን ሁሴን በዚሁ ማብራሪያቸው እንዲህ ነበር ያሉትም። ምዕራባውያኑ ወያኔ አጠቃና ያሸነፈ ከመሰላቸው አዲስ አበባ እስኪገባ ድረስ ዝም ይላሉ። ተመቶ የተመለሰ ከመሰላቸው ደግሞ ጉዳዩ ያሳስበናል፣ እባካችሁ ተነጋገሩ ይሉናል። ኢትዮጵያ ከዚህ በኋላ በቃላት፣ ናይሮቢ ሂዱ፣ ካይሮ ሂዱ ሲሉ ይመክራሉ። ከዚያ በኋላ ወያኔ እየተሸነፈና ወደ መጣበት እየተመለሰ ነው ብለው ካሰቡ ደግሞ የለም፣ ተነጋገሩ፣ ተደራደሩ፣ ችግሩን በሰላም ፍቱት ይላሉ። ይህ ብቻ ሳይሆን እንደገና እርዳታ ይቅረብ፣ ነዳጅ የለም እያሉ ሲያለቃቅሱ ይከርሙና እርዳታውም ነዳጁም ለጦርነት እየተከማቸ ነው፣ የጦርነት ዝግጅት እየተደረገበት ነው፣ በመሆኑም አሁን የእውነት ሰላም ፈላጊ ከሆናችሁ ይህንን ኃይል ከዚህ ድርጊቱ አስቆሙ ሲባሉ ደግሞ ለሰዋፋቸውን ይዘጋሉ። አሁን ደግሞ እነዚሁ አካላት በእርዳታ ስም ባቀረቡለት ግብዓት አማካኝነት ሙሉ ዝግጅቱን ጨርሶ ወደ ጦርነት ሲገባና ሲያጠቃን ምንም ሳይሉ ዝም ነበር ያሉት በማለት ነበር አምባሳደር ሬድዋን ሁሴን ምዕራባውያኑ አደራዳሪዎች መንግስትንና ህወሓትን ለማደራደር የህወሓትን የኃይል ሚዛን እየተመለከቱ ዲፕሎማሲውን ያዝና ለቀቅ እያደረጉ መሆኑን ያመለከቱትም። ከዚህ አንጻር ሲታይ የኢትዮጵያ መንግስት በምዕራባውያን ተደራደሩ የፖለቲካ ጨዋታ ተስፋ የቆረጠና እምነት ያጣ መስሎ ይታያል። ቀደም ብለን ጠቆም እንዳደረግነው አሁንም ቢሆን የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አዲስ አበባ ናቸው። ከበድ ያለውን ጫና የሚያሳርፉት የኢትዮጵያ መንግስት ላይ ነው። በአሁኑ ሰዓት ወታደራዊ የኃይል ሚዛኑ ተቀይሯል። ህወሓት ከማጥቃት ወደ መከላከል ገብቷል። ባለፈው ዓመት በወረራ ከያዛቸው የአማራ ክልል አካባቢዎች ሳይቀር ለቋል። በቅርብ በወረራ ያዛቸውን ከቆቦ መለስ ያሉትን እንደ ጎብዬና ሮቢት ያሉ ከተሞችንም መልቀቅ ግድ ብሎታል። በዋግምራ ሰቆጣ አቅጣጫ፣ በአበርገሌ አቅጣጫም በርካታ ወሳኝ የተባሉ ግዛቶችን መልቀቅ ግድ ብሎታል። በሙጃ ላሊበላ መስመር ለመስፋፋት የነበረው የውጊያ ስትራቴጂ ሙሉ በሙሉ ከሽፏል። ወልዲያ፣ ጋሸናና አካባቢው ህልም ሆነው ቀርተዋል። መከላከያው፣ ፋኖው፣ የፌዴራል ፖሊሱ፣ ሚሊሻው ብሎም የአገሬው ሰውና የአየር ኃይሉ ተናበው እየሰሩ ነው። ቀናት እየገፉ በመጡ ቁጥር በዚህ ጦርነት በመጨረሻ ማን አሸናፊ ሆኖ እንደሚጨርስ ግልጽ እየሆነ ነው።
የህዋትን ለሚደግፉ የምራብ ኃይሎች አስደንጋጭ ሆኗል። ለአትባንቶኖቭ አውሮፕላን መሳሪያ እየጫኑ ሲያስረክቡ ለነበሩም መርዶ እየሆነ ነው። ከዚህ ውጪም ህዋት በሰፊው በዚህ ውጊያ እቅድ ይዞበት የነበረው ወልቃይትን የማስለቀቁ ጉዳይም እንደ ጉም በኗል። ህዋት በወልቃይት ካለው የኢትዮጵያ ጦር ጋር ያለው ንጽጽራዊ አቅም እዚህ ግባ የሚባል ሆኖ አልታየም። የህዋት ተዋጊ ውጊያ የሰለቸው ይመስላል። ውጊያ መዳረሻ ግብ ከሌለው፣ በድል ካልታጀበ፣ ለውጊያው ኃይል በቂ ስንቅና ትጥቅ ካልቀረበ ኪሳራ ነው። የተዋጊውን ሞራል ይጥላል። ተዋግቶ አዲስ አበባ መግባት የማይታሰብ ነው። ወልቃይትን መያዝም የህልም እንጀራ ነው። ከበባን መስበር የሚባለው ጉዳይ የዛሬ ዓመት ተሞክሮ አልሆነም። ታዲያ የውጊያ ህዋት ወሳኝ ዓላማዎች የሚላቸውን ሐሳቦች ጫፍ ማድረስ ካልቻለ ለምን ይካሄዳል? ይህ ከህዋት ከፍተኛ አመራሮች ውጪ ያለ የተዋጊውና የትግራይ ህዝብ ጥያቄ ነው። ውጊያ በአጠቃላይ ጦርነት ክቡር የሆነው የሰው ህይወት የሚጠፋበትና ሰዎች አካለ ጎዶሎ የሚሆኑበት ነው። በዚህ ደረጃ ጥፋቱ የሚታወቅን ጉዳይ እንዴት አቅመን ባላገናዘበ ዓላማ ጦርነት ይካሄዳል የሚለው ጥያቄ እጅግ ወሳኝ ጥያቄ ነው። ህወሓት አክቲቪስቶች ሲሉት እንደነበረው ወሎን ይዞ ስለ ወልቃይት መደራደር የሚለው የውጊያ እቅድ ተነድፎ ከሆነ አልተሳካም በሚለው አካሄድ ወሎ ላይ ከሁለት ሳምንት በፊት የተያዙትን ግዛቶች ሳይቀሩ አስጠብቆ ማቆየት አልተቻለም። ጦርነት አንድን ውጊያ አሸንፎ አንድ ቦታ ከመቆጣጠር ባለፈ ያንን ቦታ ጠላት ከሚሉት አካል ጥቃት ተከላክሎ ይዞ መቆየትም ያስፈልጋል። ያን ጊዜ ነው በያዙት ቦታ የመደራደር አቅምን ከፍ አድርጎ ይህንን ስጠኝና ያንን ልልቀቅል የሚለው የሰጥቶ መቀበል ድርድር ውስጥ ሊገባ የሚችለው። ህወሓት ግን ያንን ማድረግ አልቻለም። ጭራሹኑ ከ15 ቀናት በፊት ይዟቸው የነበሩትን ቦታዎች ባለፉት ሁለትና ሶስት ቀናት ተነጥቋል። አሁን እንደውም ትግራይ ውስጥ ያለውን ህልውና ሳይቀር አደጋ ውስጥ የከተተ ሁኔታ ተፈጥሯል። ህወሓት በቀጣይ እንደ ፓርቲ በህይወት የመቀጠል ህልውናው በራሱ አስጊ ሆኗል። በመሆኑም አሁን ህወሓት ከኢትዮጵያ መንግስት ጋር ቁጭ ብሎ ያንን ልስጥና ይህንን ስጠኝ በሚለው ሰጥቶ የመቀበል የድርድር መርህ ሊነጋገር የሚችልበት እድል ወደ ዜሮ የተጠጋው ነው የሚታየው። በአንድ ድርድር ውስጥ የፈለጉትን ጉዳይ አስጠብቆ ለመውጣት የኃይል ሚዛን የሚለው ጉዳይ ወሳኝነት አለው። ህወሓት የኃይል ሚዛኑን ካጣ ዋላ ደር ብሏል። አሁን ከቀናት በፊት በነበረው ውጊያ ህወሓት እንደውም አቅሙ የት ድረስ የወረደ መሆኑን በሚገባ አሳይቷል። አቅም አልባነቱን ከፍቶ ገመናውን እንካቹ እዩልኝ ብሏል። ለታጣቂው ቀለም ማቅረብ አቅቶት በእርዳታ ስም ለትግራይ ህዝብ ሲቀርብ የነበረውን እርዳታ ሳይቀር ለተዋጊዎቹ ሲያቀርብ እንደነበር ሰሞኑ ተጋልጧል። በእያንዳንዱ የህወሓት ምሽግ በዩኤስአይዲ ከረጢት የታሸገ ከፍተኛ መጠን ያለው ዱቄትና ለህፃናት ነፍስ ማቆያ የሚያገለግሉ ብስኩቶች ተገኝተዋል። ጉዳዩ አሳሳቢ ነው፣ የግድ ማጣራት አለብኝ ሲል ዩኤስአይዲ ኢትዮጵያ በቅርቡ መግለጫ ሰጥቶበታል። ህወሓት ከዚህ በላይ ውርደትና አቅምን ማስገመት የለም። ህወሓት እስከ 400 ሺህ የሚደርስ ሰራዊትን መልምሎ ወደ ጦርነት ያስገባው ስንቅን ማቅረብ ባልቻለበት ሁኔታ ነው። ወታደራዊ የኃይል ሚዛን የሚጀምረው ከዚህም ጭምር ነው። ከዚህ ባለፈ ህወሓት ተዋጊ ብሎ ለመለመላቸው ወታደሮቹ ጫማ እንኳን ማቅረብ አልቻለም። ወጥ የሆነ ወታደራዊ ዩኒፎርምም የለም። ነዳጅ ባለማግኘቱ የረድኤት ድርጅቶችን ነዳጅ ዘርፈዋል። የህወሓት አቅም በዚህ ሁሉ ተገምግመዋል። በመሆኑም ባጭሩ ህወሓት ያሁኑን ጦርነት ሊሸከም የሚያስችለው አንዳች አይነት አቅም የለውም። አሁን የተያዘው እንዲሁ መንደፋደፍን ነው። የኢትዮጵያ መንግስት ህወሓትን በሚገባ አጫውቶ በመጨረሻ በምን መልኩ ለአንዴና ለመጨረሻ ጊዜ እንደሚያስወግደው ሂሳቡን ጨርሶ የመሬት ላይ ስራውን እየሰራ ነው። በዚህ ሂደት ውስጥ ለመደራደር ራሱ ሌላ ድርድር እንፈልጋለን፣ ጦርነቱ እኮ አብቅቷል፣ ከዚህ በኋላስ ምን አይነት ድርድር ነው የሚኖረው? ጦርነቱ አብቅቷል፣ የምታድነው ከተማ የለም፣ እጅን ስጥ ሲሉ የነበሩት የህወሓት አመራሮች አሁን ደግሞ ተመልሰው የድረሱልን ደብዳቤን ለዓለም አቀፉ ማህበረሰብ እየጻፉ ነው። በዛሬው ዕለት የድርጅቱ ሊቀመንበር ዶክተር ደብረጽዮን አንድ የተማጽኖ ደብዳቤን ለተባበሩት መንግስታት ድርጅት ይድረስልኝ ሲሉ ጽፈዋል። የኢትዮጵያ መንግስት አሁን ባለው ሁኔታ ምናልባት ከህወሓት ጋር ሊነጋገር የሚችለው ስለ ትጥቅ መፍታትና ስለ ታጣቂዎች ምረት ብቻ ሊሆን ይችላል። ህወሓት በዚህ ደረጃ አቅሙን ሳያገናዝብ በራሱ ግብ ላይ የፖለቲካ ጎልን አስቆጥሯል። ጉዳዩን ወደ ደብረ ጽዮን የተማጽኖ ደብዳቤ ስንመልሰው ከደብዳቤው ይዘት መረዳት የሚቻለው የህወሓት አመራሮች ነፍስና ስጋቸው በሞት ይለያያል እንጂ ከቀድሞ አቋማቸው ፈጽሞ ንቅንቅ ያላሉ መሆናቸውን ነው። ህወሓት ቤት ሰጥቶ መቀበል የሚለው የድርድር መርህ አይሰራም። ህወሓት ቤት ድርድር ማለት ሁሉንም ነገር ጠቅልሎ መውሰድ ነው። የደብረ ጽዮንም ለተባበሩት መንግስታት ድርጅት የተጻፈው ደብዳቤ በግልጽ የሚያሳየው ይህንኑ ሀቅ ነው። ለማንኛውም የደብዳቤው ይዘት እንዲህ ይላል። ለእንዲህ አይነቱ ዘላቂና ቆራጥ ሰላም እንደ መቅደሚያ የሚከተሉትን አራት አካላት የሚያጠቃለው ጦርነቱ እንዲቆም ሀሳብ እናቀርባለን። አንደኛ፣ አስፈላጊ የሆኑ አገልግሎቶች ላይ የተጣለው እገዳ በአፋጣኝና ያለምንም ቅድመ ሁኔታና ሙሉ በሙሉ እንዲነሳም።
ሁለተኛ ስምምነት ላይ ያሉ ፕሮቶኮሎችን መሰረት ባደረገ መልኩ ያልተገደበ የሰብአዊ አቅርቦት ተግባራዊ እንዲሆን። ሶስተኛ የኤርትራ ኃይሎች ከየትኛውም የኢትዮጵያ ክፍልና የትግራይ ግዛት ባለም አቀፍ ቁጥጥር ስር ሆነው ምንም አይነት ስጋት ሊፈጥሩብን ወደማይችሉበት ቦታ እንዲመለሱ። አራተኛ ወደ ትግራይ ግዛት የገቡ ኃይሎች በጥቅምት 24 ቀን 2013 ዓ.ም ጦርነት ከመጀመሩ በፊት ወደ ነበሩበት የትግራይ ህገ መንግስታዊ ድንበሮች ይመለሱ የሚሉትን ነጥቦች በማካተት ነው ደብረጽዮን አጽንኦት ሰጥተው ለተባበሩት መንግስታት ደብዳቤ ጻፉትም። ደብዳቤው ሲታይ ትዕዛዛዊ ነው። አንድ በጦርነት ሜዳ ላይ ምድር እየከዳው ያለ ኃይል የጻፈው ደብዳቤ ሳይሆን ጠላቱን እየሰባበረና በላዩ ላይ እየተረማመደ የጻፈው አካል ነው የሚመስለው። ለዚያም ነው ህዋት የሚቀየር ኃይል አይደለም የሚባለው። ደብረጽዮን በዚህ ሰዓት ሊጽፉት የሚገባው ደብዳቤ ቅድመ ጦርነቱ የነበረውን የህዋት አቋም ሳይሆን በአዲስ መልኩ ነገሮችን በማለሳለስና አንዳንድ ነገሮችንም ትሁትና ለቀቅ በማድረግም ነበርም። ጤናማ ለሆነ ሰው በመሬት ላይ ጦርነቱን አሳፋሪ በሆነ ሁኔታ እየተሸነፉ እንዳሸናፊ ዝራፍ እያሉ ትዕዛዛዊ ደብዳቤን መጻፍ አይገባም ነበርም፣ ግን ደግሞ ሆኗል። በነገራችን ላይ በአግራት የተባበሩት መንግስታት ስምምነት መሰረት በአንድ ሀገር ውስጥ ያለ አማጺ ወይንም ሌላ አካል ብድግ ብሎ ለድርጅቱ ደብዳቤ የሚጽፍበት አሰራር የለም። የተባበሩት መንግስታት ድርጅት በሉዓላዊ ሀገራት ስብስብ የተመሰረተ ዓለም አቀፍ ድርጅት ነው። ምንም ይሁን ምን ትግራይም ሆነ ህዋት በኢትዮጵያ ስር ናቸው። በመሆኑም ደብረጽዮን ለድርጅቱ በቀጥታ ደብዳቤ የመጻፍ ምንም አይነት መብት የላቸውም። እሳቸው ሊጽፉ ይችላሉ። ጥያቄው የሚነሳው ግን ደብዳቤው የተጻፈለት የመንግስታቱ ድርጅት ይህንን ደብዳቤ ተቀብሎ ካስተናገደ ነው። ይህ ደግሞ ይሆናል ተብሎ አይታሰብም። ከሆነም የኢትዮጵያ መንግስት ደብረጽዮን ደብዳቤውን ለምን ጻፉ ሳይሆን ድርጅቱ እንዴት ደብዳቤውን ተቀብሎ አስተናገደ በሚለው ጉዳይ ኢትዮጵያ በተደፈርኩ ባይነት ተቃውሞዋን የማቅረብ ሙሉ መብት አላትም። አበቃን። ሰናይ ጊዜን ተመኘን።